ከካምፓሱ ብዙም ሳይርቅ ባለ አንድ ሬስቶራንት ውስጥ ኦዮና በትርፍ ሰዓቷ መስተንግዶ ትሰራለች። የኮሌጅ ተማሪ ብትሆንም ዮና በአካባቢ ባሉ ሰዎች በሚደርስባት ጫና ትማረራለች። መጥፎ ነገሮችን ሲያደርጉ ብዙ ጊዜ በማየቷ በጥሩ መንገድ አታያቸውም ነበር። አንድ ቀን ቆሻሻ በማውጣት ላይ ያለች ጥንዶች ሲሳሳሙ ታያለች። ነገር ግን ያልተረዳችው ወንድየው ባዙክ የሚባል ጎብሊን ነበር። እሱም ሴቶችን በመሳብ ሀሳባቸውን የሚወስድ ነበር። ከሰማትም በኋላ ሴቷ ምን እንደተፈጠረ ማስታወስ ያቅታታል። የሰውን ሀሳብ ቢወስድም ባንሱክ ውስጡ ባዶነት ይሰማዋል። የጎብኚዎች ንግስትን ብቸኝነቱን ያመጣበት ነገር እንዲወገድና ሙሉ ሰው እንዲሆን አስር ሴቶችን መሳም እንዳለበት ትነግረዋለች። የሰዎችን አእምሮ ስብስብ በመሆኑ መፈጸም የነበረበትን ኃላፊነት ከባድ ይሆንበታል። እንደ ጎብኚዋ ንግስት ለሺህ ዓመታት በብቸኝነት መቆየት ባለመፈለጉ ሰው መሆን አጥብቆ ይመኝ ነበር። ንግስቷ ያለውን ባለመስማት አስማቷን ተጠቅማ ቀጣይ ኢላማው የዮና ጓደኛ ሶልሄን ታሳየዋለች። ሶልሄ በቅርብ አንድ ቆንጆ እንግዳ ሰው ስልኳን ከጠየቃት በኋላ ፍቅር እንደያዛት ለዮና ትነግራታለች። ያላወቀችው ነገር ግን ልጁ ኃይሉን ተጠቅሞ ያማለላት ባንሱክ ነበር። ዮናም የማታውቀውን ሰው እንዳታምን ትናገራለች። ምክንያቱም በፊት ጉዳት በወንድ ደርሶባት ስለነበር ነው። አንድ ቀን ዮና ከስራ ወደ ቤቷ በመሄድ ላይ ያለች ጓደኛዋ ሶልሄ ከወንዶች ጋር እየተሳሳመች ታያለች። ከዚህም የማገጠባት የድሮ ፍቅረኛዋ ትውስታ መጥቶባት ወደ እነሱ ስትሄድ ከምትሰራበት ሬስቶራንት ፊት ለፊት ሌላ ሴት ሲያየችው ሰው እንደሆነ ትረዳለች። ከዚያም በመናደድ ልብ የሌለው ዱርዬና ለሴቶች ስሜት እንደማይጨነቅ ነግራው ትጋፈጠዋለች። ከዚያም ሳታመነታ የእሱ አይነት ሴቶች ላይ ላደረሰው ልብ ስብራት በቦክስ ትመታዋለች። ከዚያም ሶልሄን ይዛ ስትሄድ ባንሱክ ሳይታወቀው ለዮና ያዝንላታል። በመንገዳቸውም ላይ ዮና ባንሱክ ፊቷ ላይ ሴት ሲስም እንዳየችው ለሶሊ ትነግራታለች። ነገር ግን ሶልሄ እንደተከሰተባት የማታውቀው ነገር አልነበራትም። ዮናም ጓደኛው እንደዚህ አይነት ትልቅ ነገር መሳቱ ያስገርማታል። በማግስቱ ዮና ወደ ስራ ስትመጣ ባንሱክን ድጋሚ ታገኘዋለች። ከዚያም ሶልሄም እንደገጠማት ጠይቀዋለች። መጀመሪያ ላይ ሰዎች ስለሱ እንዲያውቁ ባለመፈለጉ ሳይመልስላት ይቀራል። ነገር ግን ዮናም ማስለቀው በመሆኑ ጎብሊን እንደሆነና ሰዎች ለመሆን አስር ሴት መሳም እንዳለበት ይነግራታል። ከዚያም ከሳማቸው በኋላ ምንም እንደማያስታውሱ ይነግራቸዋል። ዮና ሚላትን ባለማመኗ እንደ እብድ ቆጥራው ትመታዋለች። የጎብሊኗ ንግስትና ባንሱክ ሶስተኛ የሚስማትን ሴት ለመወሰን ጊዜ ይጠብቃሉ። ባንሱክ ሴትዮዋን ፎቶ ላይ ያለው ሰው ማን እንደሆነ ይጠይቃታል። እሷም የሞተ በኋላ እንደሆነና ከሰርጋቸው አንድ ሳምንት በፊት እንደሞተ ትነግረዋለች። የሴትዮዋ ፍቅረኛ ድንገት ይመጣልና ሊስማት ሲጠጋ ባንሱክ ጎብሊን እንደሆነ ያሳያል። የሁኔታዎቹ ስሜት ባንሱክ ልቡን እንዲሰማ ያደርግና ያነባል። ወደ ቀጣዩ አላማው ይሄዳል። በሌላ በኩል ዮና የድሮ ፍቅረኛዋን ታየዋለች። እሱም እንዳላያት ሆኖ ትቷት ይሄዳል። በዚህም አዝና በመሄድ ላይ ያለች ካዘነው ባንሱክ ጋር መንገድ ላይ ይገናኛሉ። ከዚያም የሚጋሩ ስሜት ስለኖራቸው አንድ ምግብ ቤት ውስጥ ገብተው ሲያወሩ ባንሱክ ስታዝን ምን እንደምታደርግ ይጠይቃታል። እሷም እስክትረጋጋ ስሜቷን እንደምትገልጽ ነግረዋለች። ከጥቂት ደቂቃዎች በኋላ ጎብሊኖች በጠረናቸው የሚታወቅ አዳኝ ወዳሉበት ይመጣል። አዳኙ ባንሱክን በማድረግ እየጠቃው ያለ ዮና ዘላ በመግባት ልታድነው ስትሞክር ሳይሳካላት ይበራል። ከዚያም ባንሱክ አስማቱን ተጠቅሞ ከዮና ጋር ያመልጣሉ። እጇ ላይ ጉዳት በማድረሱም ባንሱክ ሲያከማት ዮና ያየችውን ማመን ይከብዳታል። ዮና ጎብሊኖች በአፈ ታሪክ ብቻ እንዳሉ እንደምታምን ስትነግረው እሱ ሙሉ በሙሉ ለመሆን ሰባ ሴት መሳም እንደሚቀረው ይነግራታል። ባንሱክ ወደ ንግስቲቷ በመሄድ ስለ አዳኙ ነግሯት ለምን ሊያጠቃው እንደፈለገ ሲጠይቃት ንግስቲቷም ጎብሊኖች ሰዎች እንደነበሩ በደረሰባቸው መከራ ልባቸው መቁሰሉ ወደ ጨካኝና ሰዎች ወደማይወዷቸው ፍጡራን መቀየራቸውን ትነግረዋለች። ጎብሊኖች ሰው መሆን ቢፈልጉም ሰዎች ደግሞ መኖራቸውን አይወዱም ነበር። ስለዚህም አዳኞች ጎብሊኖች ወደ ሰውነት እንዲቀየሩ ለዘመናት ሲያድኗቸው እንደቆዩ ትነግረዋለች። ባንሱክም ሰው የመሆን ፍላጎቱን በቀላሉ እንደማይሳካልን በማመን ይጀምራል። ከዚያም የዋሁ ባንሱክ እሱ ሰው መሆን እንደሚፈልገው ንግስቲቷም ሰው መሆን ትፈልግ እንደሆነ ይጠይቃታል። መልሱን ሳትሰጠው ነገር ግን በሀሳቧ አንድ አዳኝ ሊገላት ብዙ ጊዜ መሞከሩን አስታወሰች። ከዚያም በአስማት ስለ አራተኛ የሚሰማት ሴት መልእክት ወደ ባንሱክ አይምሮ ትልካለች። ከዚያም ባንሱክ እያለቀሰች የነበረችውን ዮናን ያገኛትና ምን እንደሆነ ሲጠይቃት የቀድሞ ፍቅረኛዋ ስሜቷ ላይ እንደቀለደና ስላታለላት እንደሆነ ትነግረዋለች። እሱም በዚህ በመበሳጨት እሱ ወዳለበት በመሄድ ይቅርታ እንዲጠይቃት ይነግረዋል። ልጁም ጥፋት እንደሌለበትና ጥፋቱ የዮና ረካሽነት እንደሆነ ይናገራል። ሶልሄ የልጁን ድምጽ ስትቀዳ በመቆየቷ ሙሉ ተማሪዎች እንዲሰሙ በስፒከር ታሰማለች። ዮናም የቀድሞ ፍቅረኛዋን በጥፊ መታ ሁለተኛ እንዳያስቸግራት ትነግረዋለች። ባንሱክም ሰዎች የሚገባቸው ሰዎች ላይ ንዴታቸውን እንደሚገልጹ ይረዳል። ከዚያም ሲወጡ ሌላ አዳኝ ወዳለበት በመምጣቱ ጸብ ይነሳል። አዳኙ ባንሱክን ሊጎዳው ሲፈልግ ዮና በሰውነቷ ትከላከላለች። አዳኙ ጎብሊኖቹን መግደል ስራው በመሆኑ ዞር እንድትል ያዛል። ዮናም ሰዎችን ከመርዳት ውጪ መጥፎ እንዳልሆነ ነግረው ባንሱክን በማቀፏ አዳኙ እንዴት ታደርጋለች። ባንሱክ ዮና ልትጠብቀውና ልትከላከልለት እንደምትችል ይተማመናል። ከዚያም አብሮ ለመኖር ይወስናሉ። ባንሱክ የቤት ኪራይ መክፈልና የቤት ውስጥ ስራ ግዴታ ሲኖርበት፣ ዮና ደግሞ አርፋ ትምህርቷ ለመማር ይስማማሉ።
ሌላ ሐላፊነቷ ደግሞ ባርሱክ ሰው እንዲሆን መርዳትም ነው። አራት ሴት በመሳሙ ስድስት ሴት ይቀራዋል። ሁልጊዜም በሳመ ቁጥር መጥፎ ስሜታቸውንም ስለሚወርስ የሆነ አብሮ በመሄድ ትረዳውና ከአዳኝ ትጠብቀው ነበር። ሁሌም አብሮ መሆኗ አዳኞች እሱን ከማጥቃት ይከብዳቸው ነበር። አብሮ በቆዩ ቁጥር ስለ ሰዎች መጥፎ ይሰማት የነበረችው ዮና ለቀቅ እያደረጋት ይመጣል። ባንሱክ ሰው ሲሆን ከእሷ ጋር እንደሚወድ ሲነግራት ዮና ፈገግ ትላለች። ነገር ግን ባንሱክ ሰባተኛዋን ሴት ሲስም የሆነ መጥፎ ስሜትና ቅናት ይሰማታል። ከሱ ጋር ያላት ነገር የጓደኝነት ብቻ እንዳልሆነ መረዳት ትጀምራለች። ስለሚሰማት ነገር እርግጠኛ ባለመሆን የሚሆነውን ትጠባበቃለች። ቆንጆን ብቻ ሳይሆን ለዮና ደግሞ ደግ ሰው ነበር። ወደ ሰውነት የመቀየር መንገዱ ላይ ዮና እየረዳችው ልቧ ወደ እሱ እየቀረበ ይመጣል። አንድ ቀንም አላማው እየተፈጸመ በርቀት ያየችው ዮና በቅናት ጥላው ትሄዳለች። ስምንተኛውን ሴት መሳም እንዳለበት ብታውቅም ስሜቷ ከመጎዳት አልዳነም ነበር። ወደ ቤት ሲመጡም ባንሱክ ከመታጠቢያ ክፍል ማስረዳት የማይቻለው ፍራቻ ይሰማዋል። ልታረጋጋውም ብላ እግሯ ላይ ስታስተኛው የማታውቀውና ያልተረዳችው ስሜት ሰውነቷን ይቆጣጠራል። ሲነቃም እንዲረጋጋ ስላደረገችው ያመሰግናታል። ከዚያም አብሮ ሲሆኑ ስለሚሰማው ስሜት ስትጠይቀው ባንሱክ ግራ ተጋብቶ እንዳልገባው ይነግራታል። በዚህ መልሱ የተናደደችው ዮናም ስለ ግንኙነታቸው ጥቅም ተወዛግባ እየተሰማት ባለው የጋለ ስሜት ክፍል ውስጥ ብቻውን ትታ ትወጣለች። በዚህም ባንሱክ የባሰ ግራ ይጋባል። ከስምንት ሰዓት በፊትም የሚሰማትን የዘጠናኛዋን ሴት ማንነት ይደርሰዋል። ከዚያም ዮና አብራው እንድትሄድ ደጋግሞ ቢደውልም በመናደዷ ሳታነሳ ትቀራለች። ከዚያም ፓርክ ውስጥ እየሄደ መልእክት ይልክላታል። ከዚያም ደርሶ ሴቲቷን ሲስም ከዮና ጋር የሚያሳልፉት ጊዜ ትዝ ብሎት ይደሰታል። ከዚያም ሲያስበው አዳኙ ያገኘውና ደረቱ ላይ ይወገዋል። ዮና ባንሱክን ፓርክ ውስጥ እንዳለ የላከላትን መልእክት እንዳየሽ ብደውልለትም ሳያነሳ ይቀራል። እንደ ድል ሆኖም አዳኙ ባንሱክን ከመግደሉ በፊት ደርሳ ታድነዋለች። ራሱን ስቶ ያገኘችው ባንሱክ በማየቷ እውነተኛ ስሜቷንና እሱን ለማዳ ምንም እንደምታደርግ ትገልጻለች። በዚህ ጊዜ የጎብሊኗ ንግስት መጥታ በአስማቷ ቁስሉን ታድነዋለች። የዮና ስሜት የሰማችው ንግስትም በባንሱክ ህይወት ዮናን ታምናታለች። ዮና ሌሊቱ ሙሉ ስትጠብቀው ታድራለች። ስሜቷን ከዚህ በኋላ መደበቅ እንደሌለባት እያሰበች ጉንጩን ስዳብሰው ይነቃል። በምላሹም ባንሱክ ለዘላለም እንደሚወዳትና እንደማይለያት ይነግራታል። ዮና በንግግሩ በጣም ትደሰትና እንዳፈቀራት ትረዳለች። በማግስቱም የመጨረሻ ኢላማው ዮና ራሷ እንደሆነች ይነግረዋል። ግራ በመጋባትም የጎብሊኗ ንግስት ጋር ለጥያቄ ይሄዳል። የመጨረሻ ሊያቆም የሚገባው ስሜት ፍቅር በመሆኑ የሚስመው የሚያፈቅራትን ሴት እንደሆነ ትነግረዋለች። ነገር ግን ከሰማት ምንም እንደማታስታውሰው ታስጠነቅቀዋለች። በመቀጠልም ብዙ ጎብሊኖች ሰው ለመሆን እዚህ ደረጃ ላይ ሲደርሱ እንደሚወድቁ ትነግረዋለች። እሷም ራሷን ስላለፈ ታሪኳ መጨረሻ መሳም የነበረባት አዳኝ እንደሆነና ለእሱ ስሜትም ስለነበራት ስለሱ ትውስቷ እንዳጠፋባት በመሳሟ 1000 ዓመት ለመኖር መገደዷን ነግራው ለውሳኔው ጥንቃቄ እንዲያደርግ ትመክረዋለች። ዮና ወደ ባንሱክ ስትሄድም በሀሳብ ተውጦ ታገኘዋለች። ከዚያም ባንሱክ ሰው የመሆን ፍላጎቱ ተገቶ እንደተወና ጎብሊን ሆኖ እንደሚቀጥል ይነግራታል። ዮናም በድንገተኛ ውሳኔ ተገርማ ይመለስ እንደሆነ ስትጠይቀው እንደማይመለስ ይነግራታል። ድንገተኛ የሀዘን ስሜት ይቆጣጠራትና ማልቀስ ትጀምራለች። ከዚያ በቀን በፊት ስሜቷ እንዳልገለጸችለት ሁሉ ስልኩ ላይ ፍቅር ስሜት መማር ስላለበት መጨረሻ መሳም ያለበት እሷን እንደሆነ እንዳየች ትነግረው እሱም ከሰማት ስለ እሱ ያላት ትውስታ እንደሚጠፋና ሰው ከሆነ እሱንም የእሷ ትውስታ እንደሚጠፋበት ይነግራታል። እሱ ሰው መሆኑ የፈለገውን ብቸኝነትን ስለሚጠላ እንደሆነና ለ106 ዓመታት ብቻውን እንዳሳለፈና አሁን ገና ፍቅር ከሰው ልጅ ስለያዘው ስለ እሷ መርሳት ስለማይፈልግ አጣብቂኝ ውስጥ መግባቱ ይነግራታል። ምንም እንኳን ነገሩ ቢያሳዝነውም ከእሷ ጋር ያሳለፋቸው ትውስታዎች ውድ በመሆናቸው ሊረሳቸው አልፈለገም። እንደተለያዩም ባንሱክ ተመልሶ የጻፋቸውን በመጥፋት ወደ ጎብሊን አለሙ ገብቶ የእሷን ትውስታ እያሰበ ማክበር ይጀምራል። በመለያየታቸውም ዮና መባዘን ቀጣይም እንደምትሰራ ግራ ትጋባለች። ምንም እንኳን ወደፊት መጓዝ ብትፈልግም እንደሱ አይነት ሰው እንደማታገኝ ታስባለች። በፊት ጉዳትን ታውቆ ስለነበር ነው። ይህ በእንዲህ እንዳለም ባንሱክ ወደ ጎብሊን አለም ለመመለስ መወሰኑን ለጎብሊኗ ንግስት ይናገራል። እንዴት የምትወዳቸውን ሰዎች መተው እንደቻለ ሲጠይቃት እሷም አንዳንዴ እንደሚጸጥታትና ነገር ግን እጣ ፈንታ ከፈቀደ መልሰው እንደሚገናኙ እንደምታሰብ ትነግረዋለች። በሌላ በኩል አዳኙ ዮናን ያገኛትና በባለፉት ጊዜያት በመናደድ ሌላ ቦታ ሊወስዳትና ባንሱክ እውነት የሚወዳት ከሆነ ለድናት እንደሚመጣ ያስባል። ሰዎችን መግደል ባይችልም መጉዳት ስለሚችል ሊጎዳት ሲል ባንሱክ አስማቱን ተጠቅሞ ይመጣል። አዳኙ በመናደድ ሊያጠቃው ሲሞክር ለዮና ባለው ፍቅር የተደበቀ ኃይሉ ይወጣና አዳኙን ያሸንፋል። እንደሚረሳሱም ቢያውቅም ባንሱክ ለመቆየት ይወስናል። ዮና እጣ ፈንታ ላይ ድላቸው እንዲቀጥሉ ነግራው ይሳሳማሉ። ከዓመት በኋላም ዮና ትምህርት ስትጀምር በአጋጣሚም ባንሱክ እሷ ክፍል ተማሪ ይሆናል። ባይተዋወቁም በመምህራቸው ቡድን ስራ ሲሰጥ አንድ ላይ መደባቸዋል። ባንሱክ አሁን ስሙ ኪም ኮም ነበር። የጎብኞ ንግስትም በአስማቷ ነበር አብረው እንዲሆን ያደረገቻቸው። ዮና ኪዮኑን በብስክሌት አደጋ ታድነውና ሁለቱም ሳያስቡ ትልቅ ስሜት ይሰማቸዋል። ከዚያም ዮና የምታውቀው እንዳይመሰላበት ነግረውም ባለፈው ህይወታቸው ይተዋወቁ እንደሚሆን ይነግራታል። ብዙ እያወሩ ሲቆዩም የድሮ ፍቅራቸው መታየት ይጀምራል። ባንሱክ ሰው ከሆነ በኋላ ስሙን ቀይሮ ነበር። ከዮና ጋር ኪዮን ብሎ ስለሰጣት የቡድን ስራ ከቤተ መጻሕፍቱ ፊት ለፊት ለመገናኘት ተቀጣጥረው እያለ
بسكليل لغاج أوسيل نبر بلا منفس هادن والج تاغنيون دي دچي نبرتشوم ساو يالانش سيغابات لبوي متال كيونم اندا ايات مياقات يمسلوال اسو امسو يتسمو اينت سميت يسماتال كابزو غيزي بوالي تاغنانيو غاردنيوچ يمسل بدم مچو تجمرالو سلالاباتشو سيامسكرات اسوان بفيت تاكو اندونا تقايقوالج يمجمرا غنيوتاچون مهونونا منالبات بالفيوتاچو لتتواوقو اندميچوني نغراتال يهم كان يودفي غنيوتاچو منشا يونال ማነታቸው ቢቀየር መጣፈንታ አንድ ሊያድርጋቸዋለች በሌላ በኩል መጣፈንታ ስራውን አላቆመችም ነበር የጎብሊኖ ንግስትና አዳኙ ትርጉም ባለው መልኩ ድጋሚ ገናኛሉ ንግስቲቷ ለአዳኙ የነበራትን ስሜት ለሺ አመታት ይዛ በመቆየቷ ታሪክ ራሱን እንዳይደግም በማሰብ ለተሰማው ተወሰናለች ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም እንደዚህ አይነት ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸው መርጣችሁ ተጋበዙልኝ መልካም ቆይታ